فيلمو سيجمر ماركي تبالا لجن ملكت هالن كاقوادنجو تشوغان باريس لنا براتشو سونارغو سيجارس ودان دكفلي مدال ازا ماند سيطنيتا تغنيال لج لجتو اغن كاسوغا لمتنيات فكارنيال هونتشو بازي مكنيات مارك كزاوتو ودا بيتو مدال بيت كدر رسابو هالا لابتو بونينا كاكانا مترش على يتنيال بكاتيو كان يمارك نات كسكسو هالج بزاريو كانم اغوتو ندمي متانا ندمي اغنيو سنقرو هالج بكاتا يمارك ناغوتو نملكتو هالن اسو ميستو كهونتشو كجينا غارني متو جينا مروسيا ويستهون بزاو مقب بميبالو በት ጊዜ ማርክ ጂናን ዝም ብሎ ይመለከታታል ከራት በኋላ የማርክ እናት ጂና ወደ ሩሲያ እንደምትሄድና እዛም የምትገኘውን ከሌላ ባሏ የወለደቻትን ነታሻ የተባለችው ልጅ እንደምታመጣ ትነግራለች ከቀናት በኋላ በድጋሚ የማርክ ቤተሰብን እንመለከታለን ጂናንም ከኤርፖርት ለማምጣት ነው የመጡት ጂናም ከልጇ ነታሻ ጋር ትመጣለች ማርክም ለመጀመሪያ ጊዜ ነታሻን ይተዋወቃታል ከቀናት በኋላ የማርክ አጎት በድጋሚ ጂናን ያገባታል ከጋብቻው በኋላም ወደነ ማርክ ቤት ሁሉም ሰው ይመጣና ያከብራሉ በዚህ ጊዜም ቢሆን ማርክም ነታሻን ዝም ብሎ ይመለከታታል ድግሱ ካበቃ በኋላ ማርክ ነታሻን ይዞ ወደ ክፍሉ ያመጣታል እሷን በክፍሉ ውስጥ ብዙን ጊዜ በመምደንም ተሳልፎ ስትል ትጠይቀዋለች ማርክም በክፍሉ ውስጥ ብዙ ጊዜ እንደሚያጠናና ቪዲዮ ጌሞችንም እንደሚጫወት ይነግራታል ነታሻም ሴትን ወደ ክፍሉ አምጥቶ እንደሚያክ ትጠይቀዋለች ማርክም ነታሻን ካዳመጣት በኋላ በመረጋጋት ገና እድሜሽ 14 ዓመት ሆኖ እንዴት ስለዚህ አይነት ነገር ታወሪያለሽ ሲል ይጠይቃታል እሱም በጠየቀችው ጥያቄ እንደምታፍር ሲጠይቃት ነገር ግን እንደማታፍርና ይሄም ለሷ አዲስ ነገሯ እንዳልሆነ ትነግረዋለች ለሷ ያላትንም ፍላ ጎት ስታሳየው ያጎቱ ልጅ በመሆኗ ያንንም ማድረግ እንደማይችል ይነግራታል ነታሻም ስለዛ እንደማያገባትና እናቷን ብዙ ጊዜ አባቷ ላይ እንደማገጠች ትነግረዋለች ማርክም ያንን ከሰማ በኋላ ዝም ይላል አንድ ቀን የማርክ እናት በማርክ ክፍል ውስጥ ትመጣለች ለማርክም ነታሻ ገና አዲስ ስለሆነች ለከተማው እሱም ደግሞ ምንም አይነት ጓደኞች ስለሌሉት ከሷ ጋር አብሮ እንዲውል ትጠይቀዋለች ማርክም በዛ ይስማማና በነጋታ ወደ ነታሻ ቤት ይመጣል እናቷ ጂናም ስለ ነታሻ ለማርክ ትነግረዋለች ትንሽ ልጅም ስለሆነች ብታስቀየምህ እንኳን አትቁጠርባት ትለዋለች ነታሻ እናትም ነታሻ በሩን እንድከፍት ካረገቻት በኋላ ልብሷን ለባብሳ ከማርክ ጋር እንድትሄድ ትጠይቃታለች በእናቷ የተናደደችው ነታሻ ግን ክፍሉን ትታ ትሄዳለች ማርክ የሚከተላትና በእናቷ ለምን እንደተናደደች ይጠይቃታል ነታሻም እናቷ እንደማትወዳትና ከእሷ ጋር ማውራትም እንደሚያስጠላት ትነግሯለች እሱም ከዛ በኋላ ወደ ጓደኛው ሩፈስ ጋር ይዟት ይመጣል ነታሻም ሩፈስን በማግኘቱ የተደሰተች ትመስላለች ከዚያም ማርክን ስለ ሩፈስ መጠየቅ ትጀምራለች ማርክን በጥያቄዋ መሰረት ቤተሰቦቹ ወደ ሌላ ከተማ ስለሄዱ ሩፈስ ብቻውን እንደሚኖር ይነግራታል በቀጣይ ሬስቶራንት ገብተው ከበሉ በኋላ ማርክ ነታሻን ቤቷ ይደርሳታል እሷን በነገው ዕለት ቤቷ እንዳይመጣና ራሷ እሱ ቤት እንደምትመጣ ተነግረዋለች በቀጣዩ ቀን ማርክ በክፍል ውስጥ እያጠና ሳለ ነታሻ ቤቱ ትመጣለች ሁለቱ ተቀምጠው ካወሩ በኋላ በሳይክላቸው ለመዞር ይሄዳሉ በመንገዳቸው ላይ ግን ማርክ አንዱን ጓደኛውን ያገኘውና ያለውን አደንዛዥ እጽ ይሰጠዋል ነታሻም ያንን በማየት ማርክ አደንዛዥ እጽ ሻጭ መሆኑን አወቀች ቤትም ከመጣች በኋላ ማርክን ለእሷም እንዲሰጣ ትጠይቀዋለች እሱም ለእሷ በመስጠት አብረው ያጭሳሉ በቀጣይም ላፕቶፑን እንዲሰጣ ትጠይቀውና ይሰጣታል ነታሻም ገና ላፕቶፑን እንደከፈተችው ማርክ ሳያጠፋ የቀረውን ያልሆነ ነገር ትመለከታለች ነታሻም ማየቷን ከቀጠለች በኋላ በመጨረሻ የራሷን ፌስቡክ አካውንት ታሳየዋለች በቀጣይ እንደዛ ካወሩ በኋላ ነታሻ ልብሷን መውለቅ ትጀምራለች ከዚያም የሚያደርጉትን ያደርጋሉ ከዛ ቀን በኋላ ሁለቱ እርስ በርስ መዋደድ ይጀምራሉ አንድ ላይም ብዙ ጊዜያትን ያሳልፋሉ አንድ ቀንም የማርክ አጎትና የነታሻ እናት ለመዝናናት ወደ ሌላ ከተማ ይሄዳሉ ስለዚህ ነታሻ ብቻዋን እዚህ ትቀራለች ያኔም ከማርክ ጋር ብዙ ጊዜን ያሳልፋሉ አንድ ላይም አንድ ክፍል ነው የሚያድሩት በዚያን ጊዜም ነታሻ ከዚህ መሄድ እንደማትፈልግና ሁልጊዜም አብረው መሆን እንደምትመርጥ ትነግረዋለች ማርክም ታዲያ መቆየት ትችያለሽ እኮ ይላታል በዚያን ጊዜም ነታሻ እናቷ የእሷ አጎት ላይ እንደምታማግጥ ትነግረዋለች አሁንም ባለማቆሟ ለአጎቱ እንደነገረችውና ነገር ግን የእሷ አጎት ምንም ቢሆን እንደማያምናትና ያለችውን እንደማይቀበላት ትናገራለች በቀጣይ የማርክን አጎትና ጂናን እንመለከታቸዋለን ከጉዟቸውም በደህና ወደ ቤት ተመልሰዋል ጂናም ነታሻ አብራት ወደ ቤት እንድትሄድ ትጠይቃታለች ነታሻ ግን እዚህ መሆን ስለተመቻት የትም መሄድ እንደማ ማትፈልግ ትናገራለች ጂና ግን ከዚህ መሄድ የማትፈልጊበትን ምክንያት አውቃለሁ ከማርክ ጋርም ያደረጋችሁትን ነገር አውቃለሁ ስትል ትነግራታለች ነታሻም ይህን ስትሰማ ከእናቷ ጋር መደባደብ ትጀምራለች የማርክ አባት ግን ሁለቱንም ያስቆማቸዋል ነታሻ ብትናደድም የማርክ እናትና አባት ግን በመቆጣት ከእናቷ ጋር መሄድ እንዳለባት ይነግሯታል በዚህም ምክንያት ነታሻ ከእናቷ ጋር መሄድ ነበረባት በቀጣይ በቤቷ ነታሻን ለማግኘት ማርክ ይመጣል የነታሻ እናት ግን በሩን ትከፍትለትና ያንተ ጥፋት አይደለም ነታሻ ግን መቼም የማትሻሻል መጥፎ ልጅ ነች ስትል ትነግረዋለች ይህን ካለችው በኋላ የነታሻ እናት ትዘጋለች ነታሻም እየተመለከተች ነበረ ማርክ ከዛ ከሄደ በኋላ ሌሊት ላይ ነታሻ ቤቱ ትመጣለች ወደ ነበረችበት ከተማም ልትሄድ ስለሆነ ከእሷ ጋር መሄድ እንደሚፈልግ ትጠይቋለች ማርክ ግን ለዛ መልስ አሰጣትም ከእሷ አጎት ጋርም እናቷ እንደተፋታች ነገረችው ለዛ ምክንያትም ነታሻ ከአጎቱ ጋር ስለተኛች ነበረ ያኔም ጂና ሁለቱን ተመለከተቻቸው ማርክም ይህንን ቢሰማ መልስ ሳይሰጣት ግን ነታሻን ወደ ክፍሉ ያመጣታል የምትሄደውም ነገ በመሆኑ በዛ ተናዷል ነገር ግን ጠዋት ላይ በጉዞ እንዳይከብዳት በሚል ያለውን ገንዘብ
ገንዘብ ይሰጣታል። ከዚያ በኋላ በዝምታ ነታሻም ትሄዳለች። በማርክ ቤት ውስጥ ስላጎቱ መፋታት ያወሩ ይገኛሉ። ምክንያቱም ምን እንደሆነ ያቁም፣ ነገር ግን ማርክ ያውቃል። ቢሆንም አይነግራቸውም። ከቀናት በኋላ የማርክ ጓደኛ ሩፈስ ይደውልለታል። ማርክ ግን የሩፈስን ስልክ ሊያነሳለት አልቻለም። አንድ ቀንም ማርክ ወደ ሩፈስ ቤት ሲመጣ በድንገት ነታሻ እዛ ቤት መሆኗን አወቀ። ሩፈስም ለማርክ ብዙ ጊዜ ደውዬልህ ነበር ይህንን ልነግርህ፣ ነገር ግን አላነሳህልኝም ይለዋል። በዛን ሰዓትም ነታሻና ማርክ እርስ በርስ ይተያያሉ። በዛም በመናደድ ከዛ ለመሄድ ሳይክሉን ያነሳል። ሲሄድም ነታሻ ዝም ብላ ትመለከተዋለች። ቤት ከመጣ በኋላ ማርክ ስለ ነታሻ ያስባል። በዚህም ሰዓት ፊልሙ ያበቃል። ይህን ይመስል ነበር። ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እንገናኝ።